አርጋኖን ዘአርብ ምዕራፍ 1 በዕብራይስጥ ማርያም የተባለች የተመረጸች ድንግል እመቤቴ ማርያም ሆይ ከነቢያት ማኅበር ሁሉ ጋር ወደ እኔ ነይ። ካንደበታቸው የወጣውን የምስጋናሽን ኃይል ቃል ልብ ታስደርግኝ ዘንድ። ድንግል ሆይ የቃልን ካንቺ ሰው መሆን ሥጋ መልበሱን ጽፍ እስከ ጽፍ አስተማሩ። በልጅሽም ማርፈ መስቀል የአሕዛብን ምድር ካረሱ የቃሉንም ድል በምድር ሁሉ ከዘሩ ሐዋርያት ጋር ወደ እኔ ነይ። ድንግል ሆይ በሥጋሽ የልጅሽ መከራ ከተሸከሙ የሰማዕትነታቸውን ደም ከተቀቡ ሰማዕት እርሳቸውም ሁለት ልዳን ያለው ሰይፍ የሚታጠቁ ድል የሚነሱ የንጉሥ ሠራዊቶች ናቸው። ከእርሳቸው ማኅበር ጋር ደግሞ ከረድኤት ወደ እኔ ነይ። ድንግል ሆይ በማመንዘር እድፍ ልብሳቸውን ካላሳደፉ ለመንፈስም ማደሪያ ከሆኑ ንጹሐን ደናግል ማኅበር ጋር ወደ እኔ ነይ። ድንግል ሆይ ስለ መንግሥተ ሰማያት ራሳቸውን ጃንደረዋ ካደረጉ ፍጹም መነኮሳት ማኅበር ጋር ወደ እኔ ነይ። በዕብራይስጥ መርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በየጊዜው በየሰዓቱ ምስጋናና ቅዳሴን ከማያቋርጹ ከትጉሃን መላእክት ማኅበር ጋር ወደ እኔ ነይ። ድንግል ሆይ ከቅድስት ቤተ ክርስቲያን ማኅበር ከምዕመናንም ጋር ሁሉ ወደ እኔ ነይ። ድንግል ሆይ ከቅዱሳን ሁሉ ማኅበር ጋር ወደ እኔ ልትመጪ ወዳለሁ። ይልቁንም ከዚህ ከማኅሌታዊ አባትሽ ከዳዊት ጋር ብትመጪ ፈቅዳለሁ። በተቃጠለ ፍቅር ስለ አንቺ ጩኋል እንዲህ ሲል በጽዮን ለሚያድር እግዚአብሔር ምስጋና አቅርቡ፣ ሥራውንም ለአሕዛብ ንገሯቸው። ዳግመኛም ዳዊት እንዲህ አለ፣ ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። መዝሙር 9:11 መዝሙር 46:4-5 ዳዊትም ዳግመኛ እንዲህ አለ፣ ጽዮንን ክበቡ፣ በዙሪያዋም ተመላለሱ፣ በቤቶቿም ተናገሩ፣ በብርታቷም ልባችሁን አኑሩ። ታላላቁንም ቤቶቿን ለሚመጣው ትነግሩ ዘንድ አስቡ። መዝሙር 48:12-13 በቅድስት ድንግል ምን ያህል የከበደ ሥርዓት ሸክም ተሠራ! በቅድስት ኦሪት ላይ ቅዱስ ወንጌል፣ በቅዱሳን ነቢያት ላይ ቅዱሳን ሐዋርያት፣ በብሉይ ኪዳን ላይ አዲስ ኪዳን፣ ለእስራኤልም በተሰጠው የፍርድ መጽሐፍ ላይ የክርስቶስ ደቀ መዝሙር የቀኖና መጽሐፍ። ስለዚህም እንዲህ አለ፣ ሸክሟን ትካፈላላችሁ፣ ለሚመጣውም ትውልድ ትነግሩ ዘንድ ባለ ጊዜ ደግሞ ስለ ጥምቀት ልጆች በሥጋ ስለማይመኩ የእግዚአብሔር ልጆች ሊሆኑ ሥልጣን ስለ ሰጣቸው ከእግዚአብሔር ተወለዱ እንጂ ከሰው ፈቃድ ከሥጋዊ ፍትወት ከሥጋዊ ከደማዊ ስላይደሉ ይናገራሉ። ዮሐንስ 1:12-13 በዕብራይስጥ መርያም የተባልሽ የተመረጽሽ ድንግል እመቤቴ ማርያም ሆይ አምላክን በሥጋ የወለድሽ ከትንሽነቴ ጀምሬ ተስፋዬ፣ አለኝታዬ፣ አምባዬ፣ መጸጊያዬና ጉልበቴ፣ የመድኃኒቴ ሽቱ ብልቃጥ፣ የመመኪያዬ አክሊል፣ ክብሬና ገናንነቴ፣ የራሴን ከፍ ከፍ ማያ ሆይ በክርስቲያን ሥርዓት ጠብቂኝ፣ በክርስቲያን ሃይማኖት አጽንኝ፣ ክርስቲያን አድርጊኝ፣ ክርስቲያን ልባ ምስጋና በክበበ ትብስት በመንፈስ ቅዱስ በመጣ ጊዜ ክርስቲያን ሁኜ ልገኝ። የኃጢአትን ሥሯን ከኔ ላይ ንቀይልኝ፣ ጫፎቿ በሥጋዬ ላይ እንዳይረዝሙ ከልቡናይም የሥጋዊውን ፍቃድ ግንድ ቁረጭ። እሾህ ካርሜኬላ በላይ እንዳይበቅል ነፍሴንም የምታስጨንቃትን ወደ ጥፋትም የምታደርስሽን የዚችን ዓለም ማማር ፍቃድ አጥፊልኝ፣ እንድጎዳም አትተይ። ምዕራፍ 2 በዕብራይስጥ መርያም የተባልሽ የተመረጽሽ ድንግል እመቤቴ ማርያም ሆይ የብልሆር መንፈስ እንዲገዛኝ አትጣይ። ከቀንበሩም በታች እንዳልጸመድ አድርጊኝ። የሚያጣላ የሚያስት መንፈስ እርሱ ነውና ለጊዜው ኃጢአትን ያማረ የተወደደ አስመስሎ ያሳያል።
ስጋውንም ፍቃድ ለልቡና ያከናውናል። መራራውን የጣፈጠ ጨለማውን ብርሃን ያደርጋል። ኃጢአትንም ሰርቶ ከፈጸሟት በኋላ ግን እርሱ አስቀድሞ ይከሳል። የሰሩትንም ከልዑል እግዚአብሔር ፊት ያጣላቸዋል። እመቤቴ ድንግል ማርያም ሆይ ይህንን መስተዋይ ትፈራዋለሁ። ይከሰኛል ብዬ የዚህን የማሳት መንፈስ ፍቃድ እንዳልሰራ አድኝ። ኃጢአትን ሳልሰራ አስቀድሞ አድኝ። ሳያጣላኝም ከልዑል ፊት ኃጢአቴን አሰሪልኝ። ቢያጣላኝም በሰማይ የሚኖር ተስፋ አለኝ። ስጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ የሚጣላኝን የሚከራከርልኝ አለና። ነገር ግን ፍቅርሽን በልቡናዬ ለጨመረ አቸናፊ እግዚአብሔር ክብሩ ምስጋና ይግባው፣ ስሙ ምስጉን ብሩክ ይሁን። ማርቆስ 16:19 ሉቃስ 1:68 መዝሙር 31:13 ወይም ከውሃ እንዲቀላቀል አንዱ ከአንዱ ሊለይ እንዳይቻል እንዲሁ ደግሞ ፍቅርሽ ከልቡናዬ ልቡናዬም ከፍቅርሽ ተዋሃደ። የኃጢአቴን ቁስል የነፍሴንም መግል ያላንቺ ጸሎት እንዳይድን ልዑል እግዚአብሔር ያውቃልና። ኃጢአት እንዲበልጥ ተረዳ፣ ንጽህናሽ ደግሞ ከቅዱሳን ሁሉ ንጽህና እንዲበልጥ እንዲበዛ አወቀ። ስለዚህም ፍቅርሽን በልቡና የጨመረ ጽኑ ቁስል ያለ ጽኑ እጹብ ድንቅ መድኃኒት እንዳይጠግ ያውቃልና። የእግዚአብሔር የጥበብ ርቀት ምን ይረቅ ምን ይጠልቅ? ለዚያ አንክሮ ይገባል። ደግነቱንና ይቅርታውንስ ማን ይናገራል? በኃጢአት ቁስለኞች ፊት መድኃኒትን አዘጋጀ፣ ተቀብተው በርሱ እንዲድኑ ነው። በኃጢአት በቆሰሉት ፊት የሕይወት መድኃኒትን ሽቶ አዘጋጀ፣ በእርሱም ተሻተው ከመከርፋት እንዲድኑ ነው። የሕይወትንም ውሃ አዘቅትንና አመለከተ፣ ወደ እርሷ ሂደው በእርሷም የመነጨ የንጹሕ ውሃውን ተረጭተው ታጽበው እንዲድኑ ነው። የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ ልብሳችሁን ያደፈ ሁላችሁ ወደዚች ቅድስት ምንጭ ኑ። የይቅርታ ውሃ ወደምትፈስ ልብሳችሁንም በልጇ ደም እጠቡ፣ ለሰማያዊ ሙሽርነት ዝግጁ ትሆኑ ዘንድ። ድውያነ ሥጋ ሁላችሁ ወደ ድንግል ኑ፣ በጸሎቷ ኃይል እንድትፈወሱ የእውቀት ድሆች ሁሉ ኑ። የእውቀት ምንጭ ከእርሷ ትቀዱ ዘንድ ያማረ የተወደደውን የጥበብ ምክር ያገኙ ዘንድ። ድንግል ሆይ የኔን አመንዝራነቴን እናገራለሁ፣ ያንቺን ንጽህና የልጅሽንም ቸርነት አወራለሁ። ድንግል ሆይ የኔን ስህተት ያንቺን ማማለድ የልጅሽንም መታገስ እናገራለሁ። ድንግል ሆይ የኔን ስንፍና ያንቺን ምክር የልጅሽንም ይቅርታ እናገራለሁ። ድንግል ሆይ ሰይጣን እንደ ስንዴ ሊያቸንፈኝ በእኔ ላይ ይመኛል። ይቅርታ የሚያደርግልኝ ልጅሽን ለምኙ በእኔ ላይ እንዳያሰለጥነው። ጸሎቴም በሚቃረን ፊት በአርበኛ እጅ እንደ ፍላጻ በኃይልም እንደሚወጋ ጦር የጎና ጥርትም እንደሚሰብ እንደሚያቆስልም ይሁን። ዳግመኛም እንደ ሰይፍ የሚቆርጥ እንደ ጠገራ የሚሰነጥቅ ይሁን። ጠላቴም ይህን አይቶ ይሽሽ ከኔ ጋር ለመቃረን። እንግዲህ ተንኮሉ ይጥፋ፣ መገንም አልጫ ይሁን፣ የኃይሉን ብርታት ልምሾ ይሁን። የሚጽናናበት ተስፋ አያገኝ፣ መሐይምናንን በጥሏ የሚያደፉባት ታላቂቱ የዘይት ዛፍ ድንግል ሆይ የትንቢት ዝናብን የምትጠጭ የሰማይ ደመና ብርሃን የሚጋርድሽ በቤተ መቅደስ ያደግሽ አስቀድሞም ልዑል እግዚአብሔር የተከለሽ ከእስራኤል ወገን የምትሆን ብሩክት ፍሬ ሆይ ብሩክ ፍሬ ይኸውም ጌታችን ኢየሱስ ክርስቶስ ከአንቺ የተገኘ መሻከራቸውን ለማላዘብ ከእርሱ የመለኮትነትን ቅቤ የሚፈሰው እርሱ ከአንቺ የተገኘ ድንግል ሆይ አንቺ ደግሞ የኃጢአቴን መሻከር በልጅሽ የመለኮትነት ቅቤ አለዝቢልኝ፣ በእርሱ ላይም ደም ግባቴን እንዳገኝ። ምዕራፍ 3
በዕብራይስጥ መርያም የተባለች የተመረጠች ድንግል እመቤቴ ማርያም ሆይ ያለ ዘር ያለ ሩካቤ አካላዊ ቃልን የወለድሽ ንብ ከማር መፈጠሪያ ከሰፈፍ ውስጥ እንዲወለድ የንብ ልጅ እጩ ከሰፈፍ ውስጥ በንቡ ዜማ ጩኸት ነውና፣ ማረም ደግሞ ከሰፈፍ ይቀዳል። የክርስቶስ ካንቺ መወለድ እንዲሁ ነው። መልአኩ ቅዱስ ገብርኤል እንዲህ ብሏልና፣ ጸጋ ክብርን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስታ ይገባሻል። ከእግዚአብሔር ከሥጋው ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኗልና። ሉቃስ 1:28 ከሴቶች ሁሉ የተባረክሽ ነሽ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆም ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ኢሳይያስ 7:14 ሉቃስ 1:31 አንቺ ደግሞ እንዲሁ አልሽው፣ ወንድ ሳላውቅ እንደምን ይሆንልኛል? መልአኩም እንዲህ አለሽ፣ መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ይጋርድሻል። በገብርኤልም አንደበት የአብ ቃል በጆሮሽ ተሰማ። ሉቃስ 1:35 ማቴዎስ 1:18-20 ስለዚህም በሰፈፍ ተመሰልሽ፣ ቃልን በመስማት ጸንሰሻልና፣ ስለ ንብ ክንፍም የመንፈስ ቅዱስ ክንፍ ጋረደሽ። ንብም አበባውን ሰብስቦ ስለሚሠራው ማር ከቅዱሳን ነቢያት ቃል አበበ። የተቀሰመውን ትንቢት የማር ወለላ በላይሽ ላይ ፈሰሰ። ቃል ካንቺ እንደ ንብ መወለዱን ዳዊት መስሎ ተናገረ እንዲህ ሲል፣ እኔ ትል ነኝ ሰውም አይደለሁም፣ እንደ እርሱ አድርጎ ስለ እግዚአብሔር ልጅ ሲናገር ነው። መዝሙር 22:6 በሚሸልቱት ፊት የማይናገረውን ነባቢ በግ በሕማሙም ጊዜ በወጉት ፊት አፉን ያልከፈተውን ወለድሽልን፣ ድንግል ሆይ ለምኝልን። ልጅሽ በደሙ የዋጀ እኔ እንዳልጎዳ በልጅሽ ፊት የተናቅኩ እንዳልሆን ለሰይጣን የተሰጠው ለአጋንንት የተገዛው እንዳልሆን የምስጢማ ሰራዊት በላይ እንዳይመኩ የቤልሆርም መናፍስት እንዳይሳለቁብኝ ኢሳይያስ 53:7 የኔን መውደቅ የሚወዱ ሁሉ እርሳቸው የወደቁ ይሁኑ፣ ጉስቁልናዬን የሚወዱ ሁሉ እርሳቸው የጎሰቆሉ ይሁኑ። እኔ ባሪያሽ ግን ከፍ ከፍ ልበል፣ እርሳቸው ይፈሩ ይጎሳቆሉ። ለእርሳቸው ችግር መናቅ ይምጣባቸው፣ ለእኔ ክብር ባለጸግነት ይሁን። ለእርሳቸው ማፈር ፊት ማጥቆር፣ ለእኔ ከፍታ ባለሟልነት ከእግዚአብሔር ዘንድ ለእርሳቸው አበር ቸነፈር እግል ማጣት፣ ለእኔ ጽጋብ መወደድ ተድላ ደስታ ይሁን። በዕብራይስጥ መርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ የእግዚአብሔር የመቅደሱ ተራራ በእስራኤል ልጆች ፊት እንደ እሳት ነበልባል ሲነድ በለዋ ሲበራ የታየባት ደግሞ ይወሳል፣ ብርሃንም እንደ መጋረጃ ይከበዋል። ዘጸአት 19:18 ሙሴ ይናገራል፣ እግዚአብሔርም ይመልስለታል። የእስራኤል አምላክ የምስጋና ብርሃን በላያ የታየባት ድንኳን እግዚአብሔር ከሰው ጋር ያደረባት አንቺ ነሽ። ዘጸአት 19:19 ያዕቆብ የእግዚአብሔር ሰራዊት ያደሩባትን አይቶ ከዚያውም ሐውልት ያቆመባት ዘይት ያፈሰሰባት ሎዛ አንቺ ነሽ። ዘፍጥረት 32:1-2 እግዚአብሔር ለአባቶቻችን ተስፋ ያስደረጋት ምድረ ርስት የተመሰገነች የተወደደች ጽጎቿ ብረት የሆኑ ከተራሮቿን ብረት የሚከማቹባት አንቺ ነሽ። ዘሌዋውያን 20:24 የእስራኤል ልጆች ከውስጧ ፍሬ የቆረጡባት የቆላ የወይን ሐረግ የባጢ ቀፎ የተሸከሙላት አንቺ ነሽ። ይኸውም የድንግልናሽ ፍሬ ኢየሱስ ክርስቶስ ነው። ዘኍልቍ 13:23 ከእግዚአብሔር እግሮች የቆሙበት የኮሬብ ቦታ አንቺ ነሽ። ከዚያም የዓለት ደንጊያ አለ፣ የጣፈጠ ውሃ 12 ምንጭ የሚፈስበት ሕዝቡንም ለጽማቸው የሚጠጡበትን ሲሄዱም ከእርሳቸው ጋር የሚሄድ ደንጊያው ክርስቶስ ነው። ዘጸአት 17:6
የኤሎፍሊ የወረደች የእስራኤል አምላክ ታቦት በዚያም ዳጎንን የጣለችው በጣዖት የሚያመልኩትን የቀሰፈቻቸው ወጣችም ጊዜ ከአዛጦን ሰዎች ካሳዋን የተቀበለች የእስራኤል አምላክ ታቦት አንቺ ነች። ከካሳዋም ጋር እንቦሳ ባላቸው ላሞች ላይ ጭነት ላኳት። የእግዚአብሔር ታቦት የወርቁንም አይጥና የበጣቸውንም የወርቅ ምሳሌ በሰረጽን አድርገው በሰረገላ ላይ ጫኗት። ሳሙኤል 1:6 ሳሙኤል 10:11 ሰለሞን ያሰራው ቤተ መቅደስ በጉልላትም ያስጌጣት ቤቱንም እንጨቱንም መድረኩንም ናሱንም በወርቅ ለበጠው። በውስጧም ስዕለ ኪሩብን አሳለ። ቁመቱ 20 ክንድ ነው፣ ክንፉም 15 ክንድ ነው። በአንዱ ናሱን ይነካ ነበር፣ የሁለተኛውም ክንፉ ወደ ላይ የተዘረጋ ነበር። እንዲሁም ሁለተኛው ቦዲና ቦዲያ ነው። ክንፋቸውንም በቅድስት ቅዱሳን ቤት ላይ ይነካካ ነበር። አንደኛ ነገሥት 6:20-30 ለካህናት ለመንግሥት የተሠራች ከካህናት ከንጉሥ በቀር ማንም የማይቀባት ማንም በእጁ ያልቀመማት እፍረት ሽቱ አንቺ ነሽ። ይህችውንም ማንም እንዳይቀባ እግዚአብሔር ከለከለ። እንዲህም ሲል እንዲህ ያለውን ሽቱ የተቀባ ቢኖር ሞት ይፈረድበት። ዘጸአት 30:31 ዘጸአት 32:33 እረፍት ሽቱ አንቺ ነሽ፣ ሥጋሽንም የተቀባው ኢየሱስ ክርስቶስ ነው። ክርስቶስ ማለት ቅቡ ማለት ነውና ቄርሎስ እንደተረጎመው ዳንኤል 9:21
የምስክሩን የድንኳን ቅቤ ማንም እንዳይቀባው እግዚአብሔር እንደከለከለ ከንጉሱና ከሊቃነ ካህናቱ በቀር ማንም እንዳያገኘው እንዲሁ ደግሞ በሕቱም ድንግልና መወለድ ካብ በቀር የተከለከለ ነው። ንጹሐን ክህነት ፍጹም መንግሥት የእርሱ ብቻ ናቸውና። የትንቢት መንፈስ የተመላች ከሳውል ቤት የራቀች ወደ ዳዊት ቤት ያረፈች የሳሙኤል እሽቱ ብልቃት አንቺ ነሽ፣ አካላዊ ቃል ከሱ ዘር ሰው ዋልና። አንደኛ ሳሙኤል 16:13 እርኩሰት የሌለብሽ ሙሽራ ሆይ፣ ዕዳ በደልም የሌለብሽ ንግሥት አንቺ ማለዳለሁ፣ በገናንነትሽም እማጸናለሁ። የ12 ዓመት ታናሽ ብላቴና ስትሆኚ ሰማይና ምድር የማይወስኑትን በወሰንሽው ሆድሽን ማጸናለሁ። ዓለምን ሁሉ የመላ እርሱ 9 ወር ከ5 ቀን በተሸከምሽው ማኅፀን ማጸናለሁ። በመወለድም ማኅተሙ አልተለወጠ የድንግልናሽ ኃይል ሥጋ የለበሰውን ፍጥረት ሁሉ የሚያሳድገውን እርሱን ባሳደገ ጡትሽ ወተት እማልድሻለሁ። ፈረሶቿን የማያደላድል የሕይወት የእሳት ሰረገላም የእሳትም ነበልባል አደረገ። እርሱን ባቀፉት ጉልበቶችሽ የማይዳሰሰውንም እሳት ያለ ጉጠት በዳሰሱት ቅዱሳን እጆችሽ ማልዳለሁ። ከገሊላው ንጉሥ ከሄሮድስ ፊት ከልጅሽ ከወዳጅሽ ጋር ስትሸሺ መንገድ በመሄድ በደከሙት ብሩካት እግሮችሽ በአዳም በፊቱ የሕይወት መንፈስ ያሳደረበት እርሱን በሳሙ ከንፈሮችሽ እማልድሻለሁ። ዘፍጥረት 2:7 ልጅሽን ወስደው እንዳይገሉት ከሄሮድስ ሰራዊት ፈርተሽ ስለ ልጅሽ መራራ ልቅሱ ባለቀሱ ዐይኖችሽ እናቴ ማማ በማለት በታናሽ ብላቴና አንደበት ሲያጫውትሽ የሚጣፍጠውን ነገሩን በሰሙት ጆሮችሽ እማልዳለሁ። የንጹሐን ድንግልናሽ አበባ የሚሆነውን የአብ የባሕርይ ልጅ የልብሱን ሽታ የአፉን መዓዛ ባሸተተው አፍንጫሽ ከሽቱ ሁሉ የሚበልጠውን የሰውነቱን መዓዛ ባሸተተው ከጽጌረዳም በሚቀላው ፊትሽ እማልዳለሁ። እንደ ብርሌም በጠራው መልክሽ ብርሃኑ እንደ መላ እንደ ፀሐይ በሚያበራው ያማረ የተወደደ ሽቱ የፈሰሰበት ፊትሽ አንጥረኛ የሠራ የወርቅ ዘንግ በሚመስለው አንገትሽም እማጸናለሁ። መኃልየ 7:5 በተከፈከፈው ጸጉርሽ ጥቁረቱም የሐር ነዶ በሚመስለው የኪሩቤል ክንፍ በሚጋርደው እንደ ሉል እንደ በረድ በሚነጣው ወተትም የፈሰሰበት በሚመስለው ጥርስሽ እንደ ሰሌን እንደ ዝግባ በሚመስለው ቁመትሽ እማልዳለሁ። በቅድስናሽ ልብስ በድንግልናሽ መጎናጸፊያ የወይን ሐረግ በተሳለበት ወርቅ በተጠለፈበት በአባትሽ በዳዊት ወገን የእስራኤል ደናግል እንዲህ ይለብሳሉና አባቶችሽም ባለበሱሽ ልብስ እማጸናለሁ። ከሽቱ ሁሉ በሚበልጥ በልብስሽ ሽታ ከምድረ በዳ ይልቅ እጹብ ድንቅ ሽታ በሚሸተው በአፍሽ ትንፋሽ ከማር ወለላም በሚጣፍጠው አፍሽ ለዓለም ሁሉ ጥቅም የሆን ሽቱን የተባረክ ሽቱን ፍሬ አንቺን ባፈሩ በአባትሽ በኢያቄም ጉልበት በእናትሽም በሐና ማኅፀን እማጸናለሁ።
በከደነሽ በእግዚአብሔር ጥላ የልጁን ማደሪያ ትሆኚ ዘንድ በአጽናሽ በጋረደሽ በመንፈስ ቅዱስ ክንፍ የወልድ ማደሪያ ልትሆኚ ባነጻሽ ባለመለወጥ ባለመመለስ ቃል ካንቺ በመወለዱ እማልዳለሁ። ሉቃስ 1:35 የድንግልናሽ ማሰሪያ ሳይቆረጽ ካንቺ በመወለዱ በጎን በመጣሉ በጨርቅ በመጠቅለሉ በጎን ሽርፉንም በተሸከምሽበት በጀርባሽ ባዘልሽበት እስከ ጉልምስናም በሰው መጠን ለመሆን እስከ ደረሰ ድረስ ጥቂት ጥቂት እያለ በማደጉ እማልዳለሁ። በዘካርያስ ልጅ በዮሐንስ እጅ በመጠመቁ የምወደው ልጄ ይህ ነው ብሎ በመሰከረለት በአብ በነጭ ርግብ አምሳል ወርዶ በራሱ ላይ በተቀመጠበት መንፈስ ቅዱስ እማጸናለሁ። ማቴዎስ 3:16-17 ኢሳይያስ 42:1 ወይናቸው አልቆ ነበርና ወይን የላቸውም ባልሹ ጊዜ ውሃውን ወይን ባደረገው ከእርሱ በወጣው የኃይል አጋንንትን ባራቀበት ድውያንን ደዌያቸውን ልዩ ልዩ የሆነባቸውን ባዳነበት እማጸናለሁ። እንዲሁም እኔ ሕይወትን ከእርሱ እሻለሁ በደዌ ኃጢአት ተጨንቅ ያለሁና። ማቴዎስ 4:24 ዮሐንስ 2:3-8 ለምጻሙም ዳን ፈቅጃለሁ ንጻ ብሎ ባነጻው በእርሱ ኃይል እማጸናለሁ። እኔ ደግሞ ከእርሱ ዘንድ ከነፍስና ከሥጋ የርኩሰት መንጻት እሻለሁ። መጻጉን በቤተ ሳይዳ መጠመቂያ በተገናኘው ጊዜ ባዳነው ኃይል እማጸናለሁ። እኔም እንዲሁ ከእርሱ ዘንድ በጎ ሥራ ለመሥራት መልካምም ሾ የሆነውን ልቡናዬን እንክስና ያረታልኝ ዘንድ ይፈታኝ ዘንድ እፈቅዳለሁ። ማቴዎስ 8:3 ዮሐንስ 5:15 የዕውራንን ዓይን ባበራበት ኃይል እማጸናለሁ። እኔም ደግሞ እውነተኛውን የጽድቅ ብርሃንን እንዳይ በኃጢአት የጨለመውን ዓይነ ልቡናዬን ያበራልኝ ዘንድ እፈቅዳለሁ። ማቴዎስ 9:27-30 ለብዙዎች ቤዛ በኃጢአት እጅ እንደ ሌባ በመያዙ እንደ ሌባም እጅ እግሩን በመታሰሩ እማጸናለሁ። እኔን ከኃጢአት ማሰሪያ ፈታ ዘንድ ከእርሱ እሻለሁ። ማቴዎስ 26:2 በሊቀ ካህናቱም እንደ ባሪያ በጥፊ በመመታቱ በጭፍሮቹም እጅ በጲላጦስ ፊት በመገረፉ እማጸናለሁ። እኔም ከእርሱ ዘንድ እሻለሁ፣ ከወዲህና ከወዲያኛው መቅሰፍት ድን ዘንድ ነው። ዮሐንስ 18:22 በእግሮቹና በእጆቹ መቸንከር እማጸናለሁ። እኔም ደግሞ እጆቼን ከቅሚያ እግሮቼንም ከመሰናክል ያድነኝ ዘንድ እሻለሁ። በመስቀል ላይ ራሱን ዘንበል አድርጎ ወደ አንቺና ወደ ዮሐንስ በመመልከቱ ዮሐንስን የነጎድጓድ ልጅን አደራ በማለቱ እንዲህ ሲል እነሆ እርሷ እናትህ ናት፣ አንቺም ሆይ እርሱ ልጅሽ ነው። እኔም ከእርሱ እሻለሁ፣ በአንቺ አደራ ይሰጠኝ ዘንድ እንዲሁ ሲል ልጅሽ በደሙ የዋጀው ባሪያ ነው። እኔንም እንዲህ ይለኝ ዘንድ ከእናትህ ከሔዋን ባሕርይ የተገኘች እናትህ እመቤትህ ናት። ዮሐንስ 19:26-30 ከርቤ የተቀላቀለውን መጻጻ ከሐሞት ጋር በጠጣው አፉ እማጸናለሁ። እኔም ደግሞ ጥበቡ የሚያናግረውን እውቀት የሚገልጽልኝ ንጽህና ቅድስና የሚያስተምረውን የደስታና የሐሴት ጽዋ ያጠጣኝ ዘንድ ከእርሱ ፈቅዳለሁ። መዝሙር 69:21 ማቴዎስ 27:48 ዮሐንስ 19:28 ነፍሱን ከሥጋው በመለየቷ ነፍሱንም የጻድቃን ነፍስ ነጻ ለማውጣት ወደ ሲኦል በመውረዷ እማጸናለሁ። እኔንም ከኃጢአት ቀንበር ነጻ ያደርገኝ ዘንድ ከርኩሰት ዘንድ ያድነኝ ዘንድ እሻለሁ። ዮሐንስ 19:30 በድር በፍታ ተጠቅልሎ ከመቃብር ውስጥ ገብቶ ሳይንቀሳቀስ 3 መዓልት 3 ሌሊት በተቀመጠው ሥጋው እማጸናለሁ። እኔም ለመውጣት ከማይቻለው መዝጊያ ከተቆለፈው ከሲኦል ጉድጓድ ድን ዘንድ ፈቅዳለሁ። ማቴዎስ 27:59-60 ዓለም ሁሉ በሚያድነው ትንሣኤው እማጸናለሁ። እኔንም ከመውደቅ ያነሳኝ ዘንድ ከመቀጥቀጥ ልምሾም ከመሆን ያድነኝ ዘንድ ፈቅዳለሁ።
ትጉሃን መላእክት ሰማያት የሚያመሰግኑት ወደ ሰማይ በማረጉ በአባቱን በእግዚአብሔር አብ ቀኝ በመቀመጡ እማጸናለሁ። ለእኔም ደግሞ በቀኝ መቆምን ቅዱሳንም በሚገቡበት ስፍራ ሰማያዊ ርስትን ይከፍለኝ ዘንድ ከእርሱ ዘንድ ፈቅዳለሁ። ማርቆስ 16:19 ያልተገባው በመሆኔ ከልጅሽ ከወዳጅሽ ሰርግ የተለየው እንዳትሆን በአንቺም አጸናለሁ። ወደ ልጅሽ ሰርግ በዓልን ለመግባት ዝግጁ አድርጊ። ይህንንም በመመኘቴ ፍርድ ይገባኛል ብዬ አይደለም፣ ባንቺ ጸሎት የልጅሽን ምሕረትን ተስፋ በማድረግ ነው እንጂ። ለኃጢአቴ አለቅስላታለሁ አዝንማለሁ። የተሰጠኝን የሙሽርነት ልብስ ይኸውም የጥምቀት ድርብ በፍታ እርሱን ስላሳደፉ ለኃጢአቴ አለቅስላታለሁ። ፈጣሪን ስለበደልኩ ብዙ ጊዜ ስላመነዘሩ ስለ እኔም የተሠራውን ሕግ ስላጎደልኩ ትእዛዝን መጠበቅ ከኔ ዘንድ ስለጠፋ አዝናለሁ። ለኃጢአቴ አለቅስላታለሁ። ሐሳር ጉስቁልናን ስላለበሰችኝ ደስ መሰኘትን ያይደለ ፊት ማጥቆርን እንደ ልብስ ስላደረገችልኝ አዝናለሁ። ወዮታ ወዮታ አለብኝ፣ ሕጉን ትእዛዙን ስላልጠበቁ ኋላም ንስሐ ስላልገባው። ወዮልኝ፣ የሰርግ ልብስ ስላለበስኩ ወደ ሰርግ ማን ያስገባኛል? የንጉሱን መክሊት ስላላተረፍኩ ወዮልኝ፣ ጽፍ ድርብ ስላልሆነው መክሊቱ ጌታዬ በተቆጣጠረኝ ጊዜ ምን መልሳለሁ? የመብራት ቅቤን ስላላዘጋጀው ወዮልኝ፣ የሙሽራን ቤት ደጅ ይዘጋብኛል ብዬ አዝናለሁ እፈራለሁ። በሰርጉ ቤት ሰዎች ሥርዓት አልተዘጋጀውምና እስኪመሽ ድረስ በጽርሐት ስለቆየው ወዮልኝ። ከነገ እስከ ሰርክ ላገለገሉት ጌታቸው ዋጋቸውን በሰጣቸው ጊዜ ሐፍረት በኔ ነው፣ ከጌታዬ ወይን ስፍራ አላገለገልኩምና። ከአባቴ የተሰጠኝን ገንዘብ አለት ዘለል በማለት ለተቸገርኩ ለእኔ ወዮልኝ። እንደ ጎስቋላውም ልጅ ከሩቅ አገር ሄዶ እርያ ከሚመግበው አስጠቆሞ ሊመገብ እንደወደደው ሆንኩ። ሉቃስ 15:16 ለእኔ የተሰጠኝን መልክ ትቼ ለእኔ ያልሆነውን ጥቁረት ለተቀበልኩ ለእኔ ወዮልኝ። የሰውነቴን ርኩሰት አጽብበት ንቃን ብለሌለው ኃጢአቴም የሚያሰሪ የንስሐ ትጋት የሌለኝ ለእኔ ወዮልኝ። ነገር ግን ነፍሴ እግዚአብሔርን ትእዛዝ ትፈቅዳለች፣ ሥጋዊ ፈቃድ ያቸንፋታል እንጂ።